የዛሬውን እንግዳችንን የጠቆሙኝ በሌላ ሙያ ዘርፍ ላይ ያሉ ባለሙያ ናቸው። ዶክተር መሰለ መሐንዲሱ፣ ዶክተር ምህረት የሚባሉ ወጣት ያምሩ ሐኪም አሜሪካ 6 ወር ይሰራሉ። ወደ አዲስ አበባ ይመጡና ደግሞ 6 ወር በበጎ ፈቃደኝነት በአማኑኤል ሆስፒታል ያገለግላሉ። እስቲ አነጋግራቸው አሉና ዘመኑ ባፈራው ቴክኖሎጂ አማካኝነት በኤስኤምኤስ ያጭር መልእክት አገልግሎት አስተዋወቁን። ለዚህ ጨዋታ ላበረከቱት አስተዋጽኦ ዶክተር መሰለ ኃይሌን ከልብ እናመሰግናለን። ዶክተር ምህረት ደበበ መጀመሪያ በጥቁር አንበሳ በአጠቃላይ ሕክምና ቀጥለውም በአሜሪካ ሴንት ሉዊስ ዩኒቨርሲቲ የሳይኪያትሪ ትምህርት ተከታትለዋል። በስራ በኩል በአገር ውስጥ በተለያዩ ቦታዎች ሰርተዋል። ዶክተር ምህረት ስለ ህመምተኛውም ሆነ ጤነኛው አእምሮ መመራመር ላይ ያተኩራሉ። ጋብዘናቸው ሸገር መጥተው ያጫወቱንን እኛ ከመረጥንላቸው ዘፈን ጋር አስማምተን እንደሚከተለው እናቀርባለን። የተከበራችሁ አድማጮቻችን ቀኑ ቅዳሜ ሬዲዮ ጣቢያው ሸገር 102.1 ፕሮግራሙ የቅዳሜ ጨዋታ ነው። በያላችሁበት ምቹ የረፍት ቀን እንዲሆንላችሁ እንመኛለን። ሸገር የእናንተ ነው። ዶክተር ምህረት በጣም አመሰግናለሁ ፈቃዱ ሆነው እዚህ ስለመጡ። አሜን በጣም አመሰግናለሁ። በጣም ደስ ብሎኛል። ሳይካትሪ የማዳመጥ ህክምና ነው ይባላል። ዛሬ ወደ ቅዳሜ ጨዋታ ደግሞ የተጋበዙት እርሶ እንዲያወሩ ነው ዶክተርና እንደጫውቱን ነው። እውነትም የማዳመጥ ህክምና ነው? የማዳመጥ ህክምና ነው ወይም ካዳመጠ በኋላ በትክክል የመናገር እኔ ሳይካትሪ ሬዚደንሲ ወይም ስፔሻላይዝ ያደረኩበት ፕሮግራም አንድ ዶክተር ዶዋልድ የሚባሉ ሰው አሉ እና በሳቸው ስም ሽልማት አለ። 50 ዓመት አካባቢ ሰርተዋል በሳይካትሪ በዓለም የታወቁ ሰው ናቸው። እና የእኛ ምረቃ ጊዜ ተጠይቀው ፕሮግራም ዳይሬክተራችን ጠየቀቻቸው በ50 ዓመት ልምዶት ውስጥ ቀላሉ ነገር ምንድን ነው አለቻቸው። ማዳመጥ ነው። እና ግን ከባድስ ምንድን ነው በሳይካትሪ ወይም በዚህ ሙያ ስትላቸው ማዳመጥ ነው አሉ። እና ጆሮ ያለው ሁሉ ይሰማል ደግሞ ለማዳ ወይም ደግሞ የሰለጠነ ጆሮ ብቻ የሚሰማቸው ነገሮች አሉ። እዚህ ሳይካትሪ ወይም ደግሞ የአእምሮ ህክምና አንዱ ትልቁ ዘርፉ ጆሮን የማሰልጠን ወይም በልብ የመስማት ሙያ ነው ማለት ነው። ስለዚህ ልክ ነው። ከዛ ግን የምንናገረው ነው የሚከፈለን ለምንናገረውም ነው። ዛሬ ባይከፈልም እንግዲህ በሸገር ላይ እንዲያጫውቱን ጋብዘኖታል ዶክተር ምህረት። እንዲሁ አንቱ ብዬ ልቀጥል ወይስ? እኔ መቼም አንቺ ከወደኋላ እያየሁ ነው ሌላ ሰው አለ ብዬ። ስለዚህ ፕሊስ አንተ ብትይኝ። አድማጮቻችን፣ እኔም ከኔ እድሜ በታች የሆኑ ሰዎችን አንቱ ብዬ ስለማላቅ እኚህ ዶክተር ምህረት በጣም ትልቅ ሰው ነው ይላሉ። ወጣት ነው ምህረት ስባል ነው በጣም ደስ የሚል። እንግዲህ የስም ሞክሼም አለ። አቶ ምህረት ደበበ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን መስሪያ ቤት መሪም አቶ ምህረት ደበበ ይባላሉ። የስም ሞክሼ ነው። ለማንኛውም እውነት እውነት ነው እና ሞክሼ ናችሁ ወይ ታወቃላችሁ ስለ አይን ያቃችኋለሁ ብዙ እሳቸው ባያቁኝም። ዶክተር በሁለት አገሮች መካከል ነው ወዲያ ወዲህ የምትለው። ዶክተር ምህረት በአሜሪካና በአዲስ አበባ መካከል በየስድስት ወሩ ትመላለሳለህ እና ምንድን ነው አዲስ አበባ ለፍቅር አሜሪካ ለእንጀራ ነው? አይ ሁለቱም ፍቅርም እንጀራም አለው። ቤዚክሊ ነው ላይክ እዛ ሄጄ እንግዲህ ያው የአእምሮ ህክምናውን ከተማርኩ በኋላ እንዳልሹ ነው ለፍቅር ነው የአገር ፍቅር ለወገን። እኛ እዛ በቀላሉ የምናገኛቸውን ነገሮች ሰዎች እዚህ ብዙ ለፍተውም ላያገኙት ይችላሉ። እኛ ደግሞ ስናድግ ስንማር ቤዚክሊ ዋና ዋናውን ነገር ለእኛ ነው የተደረገው። እና እንግዲህ ከመሄዴም በፊት የማስበው ነገር ነው። አሁን ደግሞ መጀመሪያ ስመጣ ለሶስት ወር ነበር የመጣሁት ከ4-5 ዓመት በፊት። ከዛ በኋላ ግን በአእምሮ ህክምና ሚሆን በሌላ ኤሪያ ላይ ያለው ነገር ሳየው ትንሽ አድርገሽ ብዙ ውጤት የምታመጭበት ነገር አለ። እዛ ይመቻል፣ ኑሮ ጥሩ ነው፣ ደስ ይልሻል፣ የተሳካ ነው ብዙ ነገር። ግን ሰው ልጅ ከመቀበል ብቻ ሳይሆን ከመስጠትም ነው ደስታ የሚያገኘው። እና ለእኔ ስድስት ወሩ ጤና ሰጥቶኛል ባጭር። እና ሪሊ የተቀበልኩትን መልሼ የምሰጥበት ሚንስ
ወይ መንገድ ሆኖ ነው ያገኘውትና ስመጣ ታድሼ ነው የሚለው እኔም እንደውም ለጓደኞቹ ሁለት ቦታ ነው ማርፈው እዚህ ስመጣ እዛ ከመሰራው አርፋለሁ እዛ ደግሞ ሲሄድ እዚህ ከመሰራው አርፋለሁ እና ሁሌ አመቱ ሙሉ ረፍት ላይ ያለው ሁሉ እየመሰለኝ አንዳንዴ እቸገራለሁ ግን ያ ልክ ነው አማኑኤል ሆስፒታል 6 ወር ተሰራለ 6ቱን ወር ደግሞ ሴንት ሉዊስ ነው ይለያያል አሁን ባለፈው አመት 6 ወር ስመጣ ጳውሎስ ነው ደግሞ ማድረገው ሙሉ ጊዜ አልሰራም እዚህ ስመጣ በሳምንቱ ለቀን ገብቼ ያው ማከም ደግሞ ማስተማር ተማሪዎችና ስፔሻላይዝም ያደረጉ ሐኪሞችን የተወሰነ ማስተማር አደርጋለሁ ከዛ ውጭ ምናልባት አለ ነው በኋላ ካነሳ ነው ስለ አይምሮ ወይም ደግሞ ስለ ማይንድ ስላልታመመው አይምሮ ነው የኔ ሞር ዝንባሌ ምክንያቱም በየትኛውም ህብረተሰብ ውስጥ ከ3 እስከ 5% ነው የታመመ አይምሮ 95% ነው እንግዲህ ይህን ሁሉ ጉድ የፈጠረው ማለት እሱም ደግሞ የተወሰነ እገዛ ያስፈልገዋል ስለዚህ ብዙውን ጊዜ እሱ ላይ ነው ማጥናትም ማሰብም ትንሽ ማስተማርም ወደው ደግሞ አንዱ ዶክተር ምህረት ማን ነው ለሚሉ እንግዲህ የተወለድከው በደብረ ዘይትና በሞጆ መካከል ነው ሞጆ ተወለድኩኝ በኋላ ነው ከፍ ስል ደብረ ዘይት የሚባል ሀገር እንዳላውቄ ሃይ ስኩል ልጨርስ ወደ ደብረ ዘይት ሄድኩት እንጂ ሞጆ ነው ተወልጄ ያደግኩትም እስከ 10 ተማርኩ ቤተሰቦቼ ወላጆቼ እዛ ነው ያሉት እስካሁን እና 3 እህቶች እና 3 ወንድሞች አሉ እና እዛው ነው በትልቅ ቤተሰብ ውስጥ እንግዲህ በዛ ብለን ያደግነው ማለት ትምህርት ህክምናን መርጠህ ነው የገባህበት ወይንስ በጣም ጎበዝ ተማሪ ሁሉ ያው ሐኪም መሆን አለበት ይባላል እኛ ሀገር ለዛ ነው አዎ ስተት ነው አክቹዋሊ በኋላ እንደወጣ ክፍሌ ራገኘው እንጂ እኔ መጀመሪያ ሂሳብ ወዳለሁ በጣም የሂሳብ አስተማሪ ነበር አክቹዋሊ እስከ 10ኛ ክፍል ድረስ የሂሳብ አስተማሪ መሆን ነበር የምወደው ከዛን በጣም የምወደው ጓደኛ ያለ እሱም ሐኪም ነው አሁን የእሱ እህት እንግዲህ አርክቴክቸር ስትማር ስለ አርክቴክቸር ማወቅ ጀመርኩና ሂሳብም አለው ደግሞ የራሱ ሌሎች ብዙ ጥሩ ነገሮች አሉት ትንሽ ድሮይንግ ወድ ነበር ስለዚህ ሁለቱንም አይቼ በቃ እንደውም አስተማሪ ደግሞ ያው የራሱ ብዙ ችግር አለ በእኛ ህብረተሰብ ውስጥ ብዙ መስተካከል ያለበት እንደውም አርክቴክት መሆን ብዬ 12ኛ ክፍል ጨርሼ ማትሪክስ ኮርስ ድረስ አርክቴክት እንደመሆን ነበር የማውቀው ከዛ ያው የእሷም ኢንፍሉዌንስ አለ የጓደኛዬ እህት በኋላ እኔና ጓደኛዬ ደግሞ መለያየት አልፈለግንም እሱ ደግሞ ገና ከህፃነቱ ሀኪም መሆን ነው የሚፈልገው ከዛ በኋላ በቃ ብልክ ማትሪክስ ሲመጣ ጥሩ ውጤት መጣ ሁሉም ሰው በቃ ሀኪም ነው መሆን ያለብህ የሚለው ነገር ግፊቱ በዛ ድሮም ዘንቦብሽ ነው ምንድን እንደሚባለው እንኳን ዘንቦብሽ ያው ከጓደኛ ጋር መለያየት አልፈለግንም ከዛ ሰርዤ ነው በ3ኛው ቀን ከሞላው በኋላ ድሮ 4 ኪሎ ህክምና እያለ ነበር የሚሞላው ከዛ ከ4 ኪሎ ሰርዤ ያው ህክምና ሲሞላ አንፎርችኔትሊ ደግሞ እሱ ጎንደር እኔ ጥቁር አንበሳ ተለያየን ግን ያው በዛ መንገድ ገባው ብዙ ጊዜ ልወጣ አስቤ ነበር ከህክምናው በኋላ ግን እየገፋው ሲሄድ በተለይ መጨረሻ አመት አካባቢ የአይምሮ ህክምና ክፍል ሄጄ ሳየውና ስገባ አይ ቲንክ ቦታዬን ያገኘው መሰለኝና ትንሽ መረጋጋት ጀመርኩ ግን ለረጅም ጊዜ ህክምና በማትሪክ ውጤት ስህተት ምክንያት የገባሁበት እንደሆነ ነበር ማስበው አሁን እንደሱ አላስብም እዚሁ እያለህ የአይምሮ ህክምና ክፍል ነበር ምንድነው እሱ ህክምና ትምህርት ስትሄጂ አጠቃላይ ትምህርት ነው አጠቃላይ አለ እና የመጨረሻ አመት ተማሪ ስትሆኚ ይሄ ቆዳ የአይን በዋና ዋና የማይባሉ ግን ስፔሻላይዝድ ያደረጉ ነገሮችን ለ6 ሳምንት እንማራለን እዚህ የመጨረሻ አመት ላይ 6 ሳምንት አማኑኤል እና ጳውሎስ እንመላለስ በተለይ ዶክተር መስናሪያት አይ ቲንክ ታውቂያቸዋል እሱ ሂዝ ዘ ቤስት ቲቸር ማለት ሂ ሜክስ ኤኒባዲ ሳይኪያትሪስት ቤሲካሊ እሱም አለ ኢንፍሉዌንሱ ሌሎቹም ነገሮች ተሰብስበው ሌሎቹም ሳይኪያትሪስቶች እንደዛው ግን ያው ውስጥሽ ስላለ ነው አንድ ነገር ሲነካሽ ልክ እንደ መክደኛ ሲገጥም ታውቂዋለሽ ከዛ በኋላ እዚህ ሀገር በሰራውበት ጊዜ በሳይኪያትሪ ባልሰራም ግን ዲፕ ዳውን የተቀበረ ነበር ወደ አሜሪካን ሀገር ሲሄድና ህክምና የማጥናት ሁሉንም ማድረግ ስችል ወደዛ እሱም ቴብሉ ላይ ነው ወይም ጠረጴዛው ላይ ነበር እሱን ወሰድኩ ማለት ነው እንግዲህ ከጥቁር አንበሳ ከጨረስክ በኋላ በተለያየ ቦታ ሰርተሃል ሁርሶ የወታደሮች ማሰልጠኛ ነው መሰለኝ እዛ ሰርተሃል ኮንሶ በሰው የሚያልቅ ከሆነ ሳልሰራ ሁርሶ ኮንሶ ሁርሶ ኮንሶ ባሌ ኖሮ ወሊሶ እያልኩ ቀጥል ነበር ሁርሶ በሚሊትሪ ካምፕ ውስጥ ነበር ወታደር ማሰልጠኛ ምንድነው የሆነው እኛ 90 ዓ.ም ስንጨርስ የኢትዮጵያና ኤርትራ ጦርነት ገና ተጀምሮ ያለበት ጊዜ ነበር
እዚህ በመከላከያ ውስጥ ብዙ ሐኪም ይፈለግ ነበር እና ፍሬሽ ግራጁዌትስ ደግሞ አናወጣለን እና ያው ጦር ሜዳ ወይም ግንባር ድረስ የሚሄድ ድል ስላለ ሁሉም ሰው አይፈልግም ነው ወይ ይፈራል። አዎ but at the same time ደግሞ ትልቁ ኒድ ያለው እዛ ነው እና አጣስታውጪ እዛ የመድረሱ ቻንስ ሃይ ነው። እዚህ ነው መከላከያ ነው ደረሰኝ። ከዛ መከላከያ ደግሞ ሄደን እንደገና አናወጣለን። እኔ ካምፖች ደረሰኝ ነው ሁርሶ ሁርሶ። እዚህ የመጀመሪያ ሐኪሞኝ በጣም ወጣት ነን ያን ጊዜ እና ሁርሶ ሄልኩኝ ማለት ነው። እና ያው ትምህርት ቤት የተማርሽው አይደለም የሚሆነው ያው የተማርሽውን ሳይንሱን ከኑሮ ጋር የምታዋጅበት ለመጀመሪያ ጊዜ ህይወትን በኃላፊነት ደግሞ በከባድ ኃላፊነት የምትፋጠጭበት ጊዜ ነው። በአንድ በኩል ደግሞ በፍጥነት ማቹር ታረቂ ትበስያለሽ። ምክንያቱም ኃላፊነቱ አለ ብዙ ነገር ለብቻዬ ነው የምኖረው ኑሮ ማስተዳደር ምናም ከካምፓስ ከካፌ ከዶርም ወጥተሽ ነው። ኢቨንስ ለእኔ በጣም ደስ አሁን በፊት ሲሄድ ያው ኦፍኮርስ ደስ አይልሽም በረሃ ነው ምናምን። አሁን ግን በአስተዋጽኦነቱም ይሁን በስራነቱ እንዲሁም ደግሞ ያገኘሁትን ልምድ ትምህርት ቤት አትማሪም እንደዚ አይነት ትምህርት ቤት እንደዚ አይነት ትምህርት የለም መጽሐፍ ላይም የለም። ህይወትን በሌላ አቅጣጫ እንድታዩ ያደርግሻል። ስለ ሰው በደንብ እንድታስብ ያደርግሻል። ለምንድን ነው የምንኖረው ምናምን እና አይ ካን ሴይ ብዙ ነገር ከህይወት ጋር የተፋጠጥኩበት ጊዜ ነው። ብዙ ጊዜ ነበረኝ ከስራ ውጪ ካምፕ ነው። የትም መሄጃ የለም ድሬዳዋ ነው እንግዲህ ያለው እሱ ሩቅ ነው። መኪና እንደ ልብ የለም። ላንድ ሮቨሮች አሉ መኪና ተራው ድረስ የካምፕ መኪና ያስቱሻል። ብዙ ጊዜ ልሂድ ካልሽ እና የካምፕ ወደ ድሬዳዋ መሄድ ከሌለ ላንድ ሮቨሮች ላይ ጋቢና መቀበጥ ካለ 3-4 ሰው ሆነሽ ነው የአንዱ እግር ወደ ላይ የተንጨበረረ እንጨት እና ግን አሁን ስታስቢ ደስ ይልሻል። ምክንያቱም ያንን ልምድ ከየት ታገኘዋለሽ? እውነት ነው እሱ ያን ጊዜ ባታየው። ፕላስ ደግሞ እንደ ሰውም ደግሞ ያደረግሽውን ሰዎች በጣም ያደንቁታል። የምታረጊውን ነገር በጣም አክብረው ያዩታል እና ጥሩም ነው። እንደው እዚህ ትልቅ ሆስፒታል ውስጥ ብትመደብ ኖሮ የማታገኘውን እድል እዛ ታገኛለህ። በህክምናም እንደው በስራም በኩል አይደለ? ልክ ነው። ማለት ለምሳሌ ውሳኔ መስጠት ሜዲካል ስኩል እያለሽ ሬዚደንቶች ወይ ስፔሻላይዝ የሚያደርጉት አሉ። ሲኒየር ሐኪም አለ ደውለሽ ትጠሪያለሽ። እዛ ግን ምናልባት ሁለት ነን ያለ ነው። አንዱ ሁሉ ላይኖር ይችላል። ቢኖርም እኩል ነው የምታውቂው። እንዳንዳንድ ጊዜ ለምሳሌ ወባ በብዛት ብዙ ሰዎችን ሲያማቸው ነው ማንንም መጥራት አትችይም። ያለሽን ኃይል አስተባብረሽ ማከም አለብሽ። ሌላው ደግሞ ሜዲካል ዳይሬክተሮችም እኛንን ኢነወይ አድሚኒስትሬሽን ውስጥም ትገቢያለሽ። ማለት ሌላ ትልቅ ሆስፒታል ውስጥ ብትሆኝ ያው መሰሪው እንትን በጣም ቅንጭብ ነው። የራስሽን ሰርተሽ ወደ ቤትሽ ነው። ይሄ ከሰው ያገናኝሻል፣ ከስልጥኑ፣ ከአድሚኒስትሬሽኑ፣ ከካምፕ ኃላፊዎች፣ በቃ ከሁሉም ሰው ጋር ትገናኛለሽ። ደግሞ በአንድ ጊዜ ትልቅ ቦታ ሆነሽ ነው የምትገናኙ እና አንቺ ውስጥሽ እንደ ልጅ ነው የሚጮኸው። እንደን አት ሴም ታይም ሰዎች ዶክተር እንትን እየተባልሽ በእርዳታ ድርጅት አማካኝነት ነው ወደዛ ሄድከው? እንግዲህ ውትድር ነው በቃ ውትድርናው። ያው ጦርነቱም ረገበ በመሀል ያው በረሃ ስለሆነ አድካሚ ነው። ብዙ ጊዜ መቆየታች በዛ ላይ ደግሞ ወጣ ስትሆኝ ትንሽ ወደፊት መግፋት አሁን እድሜ የተቃጠለ የምንለው ነገር አለ። የሆነ ነገር ማድረግ ትፈልጊያለሽ እና ግን ምንድን ነው ከዛ ወደ አዲስ አበባ መጣሁ። የተወሰነ ወራት ጥቂት ጊዜ ቆየሁኝ። ከዛ ሜዲሲን ሳን ፍሮንቲርስ ዶክተርስ ዊዛውት ቦርደር አሉ ብዙ የሆላንዱ ነው ሰው በጣም ይፈልጉ ነበር ኮንሶ። እዛ እንግዲህ ሁለት ነገር ነበረ። አንደኛው ትልቅ ድርቅ ነበረ 2000 ዓመተ ምህረት በፈረንጅ በእኛ አይ ቲንክ 92 አካባቢ 92። እንደገና ደግሞ ይሄ የሆነ ሌሽማንያሲስ የሚባል በሽታ አለ በብዛት ሁመራ አካባቢ እና ኮንሶ ነው ያለው ኢትዮጵያ ውስጥ። ምንድን ነው እንደ ትንኝ አለች ሳንድ ፍላይ የምትባል በእርሷ የሚተላለፍ እንደ ወባ አይነት በሽታ ነው። ግን በጣም ሰዎችን አድክሞ አድክሞ ነው የሚጨርሰው። አንዳንድ ምልክቱ እንደውም በቃ ደምሽን መጥቶ ቤዚክሊ በጣም አስቸጋሪ ህመም ነው። የእሱ ትሪትመንት ወይም ደግሞ የህክምና ፕሮግራም ነበር እሱ ፕሮጀክት ላይ እና በድርቁ ላይ ደግሞ ፊዲንግ ሴንተር መመገቢያ ጣቢያ አለ እዛ ላይ ያው በጣም የተጎዱ ህጻናት ሰዎች አሉ። ህክምና አስፔክቱን ማገዝ ነው እና ኮንሶ ፕሮባብሊ አይ ቲንክ ነው ኢቨን አሜሪካም ካሳለፍኩ ጊዜ በጣም መወደው ጊዜ ነው። መብራት የለም ለምሳሌ ያን ጊዜ ጀነሬተር አለ ይጠፋል። ብዙ ነገሮች ከተማ እንትን የለም። ግን ካምፕ ውስጥ አብረን ከነበርን ሰዎች ጋር ከአካባቢው ሰው በጣም ጥሩ ሰው ነው። ንጹህ ሰዎች ናቸው። ስርቆት የለም። በቃላ ንጹህ ሰው በቃ እንደዛ ነው እና ስራ ይወዳሉ። ካልቸራቸው በጣም ሪች ነው። ምንም ተንኮል አያውቁም። ወደ 2021 ቀበሌ ገበሬ ማህበር ነበር እንግዲህ ሁሉንም ነው የምንዞረው ያው ኬዝ ዲቴክት ማድረግ ወይም በሽታውን ማያቅ ስላለብን እና ላይፍን በቃ ሲምፕል አድርገሽ እንዴት ነው
በጣም እኛ እናወሳስበዋለን ከተማ አካባቢ በጣም ብዙ ከሆነ ኦሬዲ ይከብዳል ህይወት በተወሰነ መጠን እንደገና እኛ እናወሳስበውና እንዴ ነው ኮምፕሌክስ ኤንድ ሄቪ ማለት ውስብስብና ከባድ እናረጋዋለን እነሱ ጋር ከባድ ነው የሆነ ትልቅ ነገር ተሸክሞ ገበያ ለማምጣት ብዙ ወክ ያረጉ ይሆናል ነው ግን ከሸጡት በኋላ አብረው ቁጭ ብለው በሰርክል ዩ ነው ይጣሉ ይጫወታሉ ለምሳሌ ሄ Y2K የሚባለው ዘሰቱ 2000 አሜሪካን ሀገር ዩሮፓ ቃለም ልትበቃ ነው ብሎ ኮምፒውተር ይዘጋ በዛ ጊዜ ኮንሶ ምንም የለም Y2K basically life was just the same እና እኔ በህይወቴ ውስጥ I think in a military ውስጥ እኔ military ባልሆንም ዲሲፕሊናቸው ነው በጣም ማደንቀው በሌሊት ተነስተው ያለው ከባድ ነው የሚያረጉት ነገር ሰው የሆነ ነገር ድል ለማግኘት ምን አይነት ነገር ውስጥ ማለፍ እንዳለበት ነው ድሉ ተደገኝቶስ ግን በካምፕስ በትሬኒንግ እንኳን የሚያልፉት ላይፍ ትንንሽ ዲሲፕሊኖችን እኛ ከተማውን እንጠላለን ትማር ያለሽ እዛ ግን ምን ተማርኩ ሲምፕሊሲቲ ነው ተላ አሜሪካ ነገር ከሄድኩ በኋላ ጠቅሞኛል አንዳንዴ ብዙ ነገር ለምሳሌ ስፔሻላይዝ አረ ክብድ ያለ ነገር ውስጥ ስገባ you know I'll bring console እና ሰዎች console እየኖሩ ነው ምንም ሊመጣ አይችልም ትልቁን ፒክቸር ካየሽው በጣም አንዳንድ ውስብስብ ነገሮች ስገቢ ራስሽን ቶሎ ለማውጣት ምን ታስቢያለሽ ኮንሶን ማሰማለብሽ ምን ማለት ነው እነሱ በጣም ሶፊስቲኬትድ በጣም አባስተሰባቸው እንደዛ ናቸው ማለት አይደለም ግን አኗኗራቸው you know በቃ ግልጽ ነው አው የሰው ልጅ ሊያስብ የሚችለውን ነገር እነሱም አምሮ አላቸው ያስባሉ ይፈላሰፋሉ ለምሳሌ ሰው የሚያስታርቁበት ሲስተም ሰው ከሰረቀ እንዴት ዲል እንደሚያደርጉ ዛትስ ዋይ ሌብነት የሌለው በጣም ሶፊስቲኬትድ ነው ኮምፕሊኬትድ ማለት ነው ውስብስብ እንትን አላችሁ አስተሳሰብ አላችሁ ግን አኗኗራቸውን ግን ኮተት የሌለው በቃ ኮተት የሌለው ኑሮ በተለይ አሜሪካ ደግሞ ጥሩም ቢሆን ብዙ ኮተት ስላለ ማለት ነው ይረዳሻል ታታስብ ይሆናል ልብስሽ የሚበዛው ጫማሽ የሚበዛው አብሮ ጣጣ ይበዛል ከዛ ጋር ኮንሶ ኒውዮርክ የሚባል ቦታ አላቸው እሱ ያ አባሮባ የሚባል አይ ቲንክ ቀበሌ ገብረ ማህበር ነው እና ናቹራል ፎርሜሽን ነው አክቹዋሊ ገደል ውስጥ መሀል ያለ በቀይ አፈር የማይፈርስ ነው ረጃጅም ነው እና ኒውዮርክ ዳውንታውን አካባቢ ደሽ ከሆነ አክቹዋሊ ቱሪስቶችም ናቸው እንደዛ ነው የሚሰጡት እና ስታዩ አንተ ከውስጥም መግባት ትችላለሽ ከውጭ ስታዩ ግን በቃ ሃይ ራይዚንግ ቢልዲንግስ ነው የሚመስሉት እና ቆሞ ደግሞ ይበላለጣሉ የከተማ አይነት ቅርጽ ነው ያለው እና ያ አንዱ እንግዲህ ከተማ ሲያምረን እዛ ነበር ወደ ኒውዮርክ 40 ምንጭ ሌላ ማለት ነው አሳምናምን ስላለ 40 ምንጭ ደግሞ ሌላው እንግዲህ እዚህ የቴራሲንግ ተራራ ላይ ያለው የእርከን ስራቸው እሱ በሱ ይታወቃል እሱ ደግሞ ያ ሌላ ምክንያቱም ነው ደረቅ ነው በብዛት ወንዝ ውሃ ብዙ ያላቸውን ውሃ በመቆጠብና በመጠቀም ይታወቃሉ ብቻ የዩኔስኮ ሄሪቴጅ ውስጥም የገባ ነገር ነውና ወደ 500 አመት ኦራ እዛ አካባቢ ነው ያለው እና ያለውን ውሃ እንዴት ማኔጅ እንደሚያደርጉ በጣም ጠንካራ ሰራተኞች ናቸው ካልተሳሳትኩ አፍሪካ ውስጥ ካሉ አምስት ወይም እንደዚህ ጠንካራ ሰራተኞች አንዱ ነው የሚባለው ኮንሶ እና በጣም ሰራተኞች ናቸው ግን የውሃ እጥረቱ ያው በተደጋጋሚ ደግሞ የድርቅ እንትን ያመጣል ግን ያው እርከኑ you don't believe ያለው እንትን በጣም መሬቱ በጣም ወጣ ገባ ተራራ ይበዛዋል እሱኑ ማኔጅ አድርገው እና ብዙ ያው ለፋቸው ሰስቴን ያረጋል ለክነ ይኖራሉ እንግዲህ ከዛ ተነሳህና ወደ እንደገና ደግሞ ሌላ የእርዳታ ድርጅት ስትሪት ኪድስ ጋይት ያዘ ላይፍ ኢን አባንደንስ ወይ ሙሉ ህይወት ይባላል እዚሁ ሀገር የተጀመረ ኦርጋናይዜሽን ነው በአብዛኛው በጣም ችግረኛና ፖረስት ኦፍ ዘ ፖር ከድሆችም ይልቅ የተጠቁ ሰዎች ላይ ነው በብዛት የምንሰራ የነበረው እና እነሱን በላቸው ቤዚክ ኒድ ብቻ ሳይሆን ወደፊትም በሚያስፈልጋቸው ራሳቸው እንዲችሉ ባለው ላይ የሚሰራ ነው ፕሮግራም ላይ ነበር የሚሰራው ፕሮግራም ትሬኒንግ መስጠት ፕሮጀክቶችን እየቀረጹ እንግዲህ ከአካባቢያዊ ድርጅቶች ጋር ነው የምንሰራው ሰው ዛት የኛ ድርጅት ሲወጣ ፕሮጀክቱ እንዲቀጥል ማለትም ለምሳሌ ከቤተ ክርስቲያኖች ጋር ከእድሮች ጋር እንዲህ እዛው አብረው ከሚቆዩ ሰው ባለቤትነት እንዲሰማው ከሚያደርጉ ጋር ነው እሱ እንግዲህ የደህነትን ባላየሁት አንግል እንዳየው ረድቶኛል ብዬ አስባለሁ። አንዳንድ ጊዜ እኛ የምንኖረው ኑሮ ሁሉ ሰው የሚኖረው ይመስለናል። እና ከቢሮ ወጥቼ አክቹዋል ፕሮጀክቱ ጋር ስታይ ሌላ ላይፍ አለ። ሰዎች እኛ እንደ ትርፍ የምናየውን ነገር እንደ ህልም ቢሆንላቸው ህልማቸው ነው። እኛ ግን እንደ ትርፍ ሆኖ የት ጋር አድርገው የምንለውን ነገር እና እሱም አንዱ ለግጀሪ ባለበት ሀገር ስኖር ሁሉ ጊዜ ይጠብቀኛል ሌላ አይነት ደሞ ኑሮ እንዳለ እንዳልረሳና ብዙም ማረሳቸው አይነት
ሆነ ለምሳሌ አንድ አይ ቲንክ ወደ መሃል ሜዳ ይመስለኝ እኔ ዳይሬክትሊ እንትና ላረኩትም ግን የማስተምራቸው ሰዎች ከሰጡኝ ምሳሌ ነውና እህል ለመጀመሪያ ጊዜ ቤታቸው ገብቶ አቅም የለመኑ ነው የሚኖሩት እና እናትየው ሁሉ ተፈጅቶ እንጀራ ሲጋገር ልጅቷ የአምስት አመት የአራት አመት ልጅ ነች እና አታቅም ምን እየተደረገ እንዳለ እና ምንድን ነው የምታረጊው እንጀራ እንደዛ ማለት በቃ በልመና ነበር የሚኖሩት እና ያ ኑሮ የኛ አካል ነው እሱ እና እዛ ውስጥ ያው ሳላስበው ነው የገባሁት ግን በኋላ እንደውም አንድ አመት ተኩል ምናምን ያልቆየሁኝ እሱ ደግሞ ያው ሌላ ዓለም ነው እዚሁ አንድ ሀገር ውስጥ እንት ዓለም እንዳለ እንግዲህ እንትን ያደርግሻል አዎ ይሄ መሮህ ነው ዲቪ ሞልተህ የወጣኸው ዶክተር ምህረት እንግዲህ እኔ መሮኝ ነው ማለት አልችልም ምክንያት ወይም ትምህርት ፈለግ አዎ ማለት እኔ አሁን ምነግርሽ ምን አይነት ነገር መሰለሽ ውስጥሽ እኔ አሁን ውስጤ አለቀ አሁን እዚህ ከዛም በኋላ የተወሰኑ ጥቂት ወራት ከሌሎች ኤንጂዎች ጋር ሰርቼ ነበረ ግን አንደኛ መማር የምፈልገው ትምህርት እዚህ የለም ሳይኪያትሪ ነበር አሁን በኋላ እኔ ከሄድኩ በኋላ እኔ የተጀመረው ሌላው ግን አንዳንድ ጊዜ ነው የልብ ቋንቋና የጭንቅላት ቋንቋ ይለያያል ይባላል ልብሽ የሆነ ነገር ሲፈልግ ይለግማል ከጭንቅላትሽ ለእና ጭንቅላትሽ መከተል ይኖርበታል ብዙ ሰዎች እንዴት እንደሚያውት አላቅም እኔ ይስማማኛል እሱና ሳማው ሌላ ነገር ፈለገ ሞር ነገር ፈለኩኝና አይ ቲንክ ሁለተኛ ወይ ሶስተኛ የነበረ ዲቪ ስሞላ ባይ ዘ ዌይ ዲቪውን ካምብላት በፊት ኦልሬዲ ሌላ ትምህርት ለመማር እየተጻጻፍኩ ትምህርቱ አድሚት አድርጎኝ ግን ሜዲካል ያልሆነ ማለት ነው clinical psychology which is ብዙ ያራቀ ነገር ነው ግን scholarship አላገኘሁኝም ነበር እሱን እየፈለኩ ያለ ነው እንግዲህ ዲቪው መጣ ከዛ አይ ልብ ያልተሳሳተም ነበር አልኩ ማለት እና ተነስተ ሄድክ አዎ ተነስቼ ያው ሄድኩኝ ማለት ነው ቀጥታ ግን ትምህርት ቤቱ ገባ ወይስ ያንን ትምህርት ቤት አየሁት አሁን ዲቪ እንደደረሰኝ ሲያቁ ግሪን ካርድ አለኝ ማለት ነው ስኮላርሺፕ የሚለው ነገር ትንሽ አመነቱና ለምን ብድር አትወስድም እዛ ቋሚ ነዋሪ ከሆንሽ ብድር መውሰድ እኔ ደግሞ ብድር መውሰድ አልፈልግም ምክንያቱም ስድስት ዓመት ፕሮግራም ነው ፒኤችዲ ፕሮግራም ነው እሱን ልማር ብል በትንሹ $67,000 እዳ ውስጥ እገባለሁ እሱን ለመክፈል ደግሞ ሌላ ሳይክል ውስጥ ነኝ ደግሞ ህልሜ እሱ አይደለም ስለዚህ ከዛ ቁጭ ብዬ ማሰብ ጀመርኩ ማውጣት ማውረድ አሁን ለእኔ ኦልሬዲ ህክምና ዲግሪ ስላለኝ ሜዲካል ዲግሪ ፈተና መውሰድ እችላለሁ የዛን ሀገር ከዛ ኤኒቲንግ ስፔሻላይዝ ማድረግ እችላለሁ እና ሳይኪያትሪውን ስፔሻላይዝ ብርግ ሚለውን ሳየው አክቹዋሊ ኦልሬዲ ያለኝን ህክምና ፕሮፌሽን አልጥለውም ማለት ነው ማከምም እችላለሁ ማማከርም እችላለሁ የሳይኮሎጂውን ዲግሪ ቢይዝ የማረገውን ነገር ኦልሞስት በዚህ ማድረግ እችላለሁ ፕላስ ሳይኪያትሪ ስፔሻላይዝ ስታደርጊ እየተከፈለች ነው because ሐኪም ስለሆነ ፈተናውን ማለፍ ብቻ ነው የሚጠበቅብሽ ያኛውን በማር ያው እየከፈልኩ ነው ኢኮኖሚካሊም ሴንስ አይሰጥም አሽዋሊም ደግሞ ድሮ ልቤ ውስጥ ያለው ኢየሱስ ስለነበረ በቃ በዛ ትራክ ሄድኩኝ ፈተናውን ወሰድኩኝ ከዛ ቶሎ ብዬ ወደ ማከሙ ጎራ ተቀላቀልኩ አድማጮቻችን ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ዶክተር ምረት ደበበ ናቸው። እንድረገስቲ ግልጻልኝ ዶክተር በዚህ በስነ አእምሮ ህክምናና የማማከር የተለያዩ ናቸው። እንግዲህ ትንሽ ልዩነት አለው ምንድነው ማማከር የሚለው ነገር የብዙ አይነት ፕሮፌሽኖች ስራ ሊሆን ይችላል። አሁን ለምሳሌ ከሶሻል ሳይንስ ፊልድስ መጥተሽ ለምሳሌ ሶሻል ወርክ ወይም ሳይኮሎጂ ወይንም ኢቨን አንዳንድ ጊዜ ቴዎሎጂ ተምረውም ወይም ደግሞ ስነ መለኮትም ተምረውም ኤጁኬሽን ተምረው እነዚህ ሁሉ በማስተርስ ሌቭል ካውንስሊንግን በተለያየ ኳሊቲ ኤዘር ክሊኒካል ሳይኮሎጂስት ሆኖ ኦር ሶሻል ወርክ ወይም ደግሞ ላይሰንስድ ክሊኒካል ሶሻል ወርክ ሆኖ ካውንስሊንግ ሊሰሩ ይችላል ወይ ደግሞ እነኚህ ፕሮፌሽናል ካውንስለርስ የሚባሉ ወይም ደግሞ ኒውቲቲ ካውንስለርስ የሚባሉ ከቤተ ክርስቲያን ወይም ከቤተ እምነት አንግል የሚመጡ ሰዎችም አሉ። ሳይኪያትሪም የተማሩ ሰዎች ከህክምና ይወጡና ለአራት ዓመት ያህል ስፔሻላይዝ እናደርጋለን። የሚለየው ምንድን ነው? በህክምናው ላይን ከሄድሽ ሞር በህክምና ሞዴል ነው የምትሰሪው። ማማከሩም አለ ግን ፕሪስክራይብ ታደርጊያለሽ ሜዲኬሽን አስተኝተሽ ታክሚያለሽ። ሌሎቹ ፕሮፌሽኖች ላይ ሞር የቶክ ቴራፒ ነው በንግግር የማማከር ላይ ነው ሞር ፎከስ የሚያደርጉት። አንዳንድ ቦታ ኢንቴግሬትድ ነው የአእምሮ ሐኪሙ ያይና ሲሪየስ የሆነ ምክር የሚያስፈልጋቸው ከሆኑ ወደ ሌሎቹ አማካሪዎች ሊልካቸው ይችላል ራሱም አንዳንዴ ሊያደርገው ይችላል። ስለዚህ ማማከር የብዙ ፕሮፌሽኖች ስራ ሊሆን ይችላል። እኛ ትንሽ ሼር እናረጋለን እሱ ላይ
ቻሊ አይምሮ ህክምና ባለሙያዎች ማማከር በደንብ እንዲችሉ ወይም ደግሞ ኳሊፋይድ እንዲሆኑ ይጠበቅባቸዋል። አሁን የምትሰራው ዩኒቨርሲቲ ሆስፒታል ውስጥ ነው? እዛ አይደለም። ምክንያቱም ዋንስ ዩኒቨርሲቲ ሆስፒታል ትሬንድ ከሆንኩ በኋላ አንድ ፕራይቬት ሆስፒታል ነበር መጀመሪያ ስራ የጀመርኩት። ከዛ ደግሞ የተወሰነ ጊዜ ሌላ ዩኒቨርሲቲ ሆስፒታል ካንሰስ ሲቲ ትንሽ ጊዜ ሰራ። በኋላ ግን አሁን ለእኔ ላለኝ አሬንጅመንት እዚህ እየመጣው ሜድ አይቻልም። እዛ ሀገር ፔሽንት በሽተኛ ካለሽ እዛው መኖር አለብሽ። መከታተል ያስፈልጋል። አሁን ለእኔ ኮንትራክት እንትን እድል ይሰጡኛል። አሁን 6 ወር ሲሄድ የተኙ ህመምተኞቻቸውን ነው የማየው። ፕራይቬት ሆስፒታል ነው አክቹዋሊ፣ ስፕሪንግፊልድ ይባላል ከተማው፣ እዛው ሚዙሪ ውስጥ ነው። ስለዚህ ሲሄድ የራሴ ፔሽንት ሲኖሩኛል ላክማለሁ። ስንት ስል ሌላ ሰው ቴክ ኦቨር ያደርጋል እና ተመላላሽ ሰዎች አላይም ማለት ነው እዛ ሲሄድ። እና አልፎ አልፎ ሜዲካል ስቱደንትስ ይመጣሉ ከተለያዩ ሜዲካል ትምህርት፣ እነሱን ትንሽ ትሬን ማድረግ ነገር ስ አዘርዋይስ ግን ፕራይቬት ሆስፒታል የግል ሆስፒታል ነው የሚባለው እዛ ሀገር። ብዙ አይነት ሲስተሞች አሉ። እንግዲህ የሰው አእምሮ ረቂቅ ነው መቼም፣ ህመሙ ምን ይመስላል ብሎ ለማወቅ ደግሞ እናንተ በስልጠና ታገኙታላችሁ። ህክምናው ወይ በንግግር ይሆናል ወይ በመድኃኒት ይሆናል። ግን ከረቂቅነቱ ጋራ ተያይዞ ከባድ አያደርገውም አንድን ሰው ይሄ ነው ህመሙ ይሄ ነው ለማለት? በጣም ከባድ ነው። ከብዙ የህክምና ፊልዶች የአእምሮ ህክምና ገና እንግዲህ ልጅ ነው ነው የሚባለው ማለት ብዙም ማናቀው ነገር አለ። እንግዲህ ያው የሰው አእምሮ ብዙ አይነት አንግል አለው። ለምሳሌ ሰው አእምሮ ውስጥ እጢ ቢወጣ የአእምሮ ሐኪም አይደለም የሚያየው፣ የአእምሮ ቀዶ ሐኪም ነው የምንላቸው ኒውሮሰርጅኖች። ያንን የተዛባ እንትን ወይም ያለ እጢ ወይም ሌላ ችግር ቢኖር ቀደው የሚያወጡ ሐኪሞች አሉ። እሱ ሌላ ስፔሻሊቲ ነው። ሌላ ደግሞ ለምሳሌ ስትሮክ ወይም ይሄ ጭንቅላት ውስጥ ደም ቢፈስ የተለያየ ነርቭ ችግሮች ሲፈጠሩ የሚያዩ ሐኪሞች አሉ። ኒውሮሎጂስት ነው የምንላቸው የነርቭ ሐኪሞች ሞር እንግዲህ ሃርድዌር አይነት ነገር ነው እሱ የሚታየውን የሚያክሙ ማለት ነው። ግን ሰዎች ከአእምሮ ተግባሩን ሲስት አሁን የአእምሮ ህክምናና የማማከር እንትኑ ዞን ወደ